ያው ሰው እንግዲህ ሽምግልና ከጀመረ በኋላ የልጆቹም የባህሪ ለውጥ መታየት መቻል አለበት ልጆቹም አለባበሱ መቀነስ መቻል አለባቸው ልክ አደለም የማለት በቀጥታ በህጋዊ መንገድ ለመጠየቅ ለምንስ ጥረት አላደረጋችሁም እዚህ ደረጃ እስኪኬድ ድረስ ዝም ማለት ውስጥ ለምን አስፈለገ 2012013 በኒቃል ተማሪዎች ተምረዋል ምን ችግር አልነበረም ጥርጣሬ የመጣው ከመቼ ጀምሮ ነው የጉንችሬ መቃብር ቦታ ካርታ ሲደረግ ሁለተኛ ደግሞ የልጆች የመዋላ ህጻናት ትምህርት ቤት ላይ ወደ ቸርችነት ሲቀይር ልክ እናንተ ውይይቱን ባደረጋችሁት ልክ የዞን አመራሮች የተወሰነ እንቅስቃሴ ማድረጋቸውን መረጃ ጋጥ በዙ ክፍላቸው የማያውቁ መምህራቸውን የማያከብሩ ስነስርዓት የሌላቸው መምህር የሚደበድቡ መምህር የጻፈው እውቀት የሚደልቱ ተማሪዎች ተፈጥረውብናል ሙስሊም አመራሮችን እንዳለ ከየቦታው እንዲነሱ በማድረግ ስራው ሀብሮ ጀመረ ሁሉም ለጠላ ልብሶ መጣት ጀመሩ ከዛ በኋላ ሙሲሙ ማህበረሰብ ተወያየ አንድ ሰው በነጠላ ዙሪያ ምንም ነገር ትንፍሽ እንዳይል የፈለጉት ልብስ የመለበስ መብት አላቸው ሐሙስ ምሽት ከሁለት ሰዓት ከሰላሳ ጀምሮ በጃይሎ ቲቪ ይጠብቁን